ለሙሴ ጽላት ሰጠው አስርቱን ትዛ ሰጠው የሚል እንጂ ጣዖት ሰጠው የሚል የለም እኮ። 35 ሊቃነ ጳጳሳት መጥተው አስተምረውበታል፣ ኪዳን አርሰውበታል፣ ጸልየውበታል። ታላላቅ አባቶች ጸልዩ። እሳቸው ለቤተ ክርስቲያን ልስጥ፣ ሀብቴን፣ ንብረቴን፣ ቤቴን፣ ንብረቴን ተረከቡኝ ሲሉ የማንረከብበት ምክንያት ምንድን ነው? በታዘዙት መቃብር ገብተው ተቀበሩ። ጽላቷን ይኸው እስካሁን ድረስ ስራ እየሰራች አለች ማለት ነው። ምንም ማንም አላወቃቸው። ማን ሲሰውራቸው? ኪዳነ ምሕረት። እኔ ባርፍ ነገ ልጆች መጥተው ባለመብት ሆነው እንዲከራከሩ ውርስ ይገባናል እንዲሉ አልፈለግኩ። ከመሞቴ በፊት ለእግዚአብሔር ማስረከብ አለብን። እኔም የመድኃኔዓለም ስለሆንኩ ማለት ነው፣ ተልኬ የመጣሁበት መድኃኔዓለም ስለሆነ የመነሻ መድረሻም ቀጨን የደብረ ሰላም መድኃኔዓለም ነው። በእውነት በርቀት በቅርበት ከሆነ ጎንደርን ሄዶ ማየት ያስፈልጋል። በየሰፈሩ በየመንደሩ አሁን የበዛው አዳራሽ። አንድ ሴት መቼም የተጠቀመችበትን የመርገም ጨርቅ ሳጥን ልታስቀምጠው አትችልም። ወደ ቆሻሻ ቦታ ነው፣ ቆሻሻ ስለሆነ ወደ ቆሻሻ ቦታ ነው የምጥለው። ተቋም መሆኗን መንግስትም አምኖባታል፣ አገረ ስብከቱም አምኗል፣ ሁሉም አምኗል። ቀጨኔ ደብረ ሰላም መድኃኔዓለም የህዝብ ነው፣ የእኛም ነው፣ የእነሱም ነው፣ የሁሉም ነው። የግል አይደለም። እና አዋቂዎች ሰዎች አሉ፣ አዋቂዎቹ ደግሞ ሰዎች ይወጣሉ፣ ከዛ ውስጥ ይወጣሉ። ያም ጽላት ነው፣ ያም ጽላት ነው። ይሄን እጠላለሁ ይሄን እወዳለሁ ማለት ታቦትን ማበላለጥ ወይ ማስነነዝ አይቻልም። ያለ ንጽህናዋን፣ ቅድስናዋን፣ ክብሯን ካልጠበቀች ያለ ጥንቱ እድል ይጠብቃል። እንግዲህ ቤተ ክርስቲያን የመጀመሪያውን ትታ ሁለተኛውን ልትይዛ አትችልም። ግቢ ገብርኤል እኮ ደብር ነው። በአካለ ማርያም ደግሞ ገዳም ናት። በቅርቡ ቤተ ክርስቲያን ማግኘት አለበት። በቅርቡ ክርስትና መነሳት አለበት። በቅርቡ ማስቀደስ አለበት። በቅርቡ ኪዳን ማድረስ አለበት። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን ይዘን ቀርበናል። የዛሬ መርሃ ግብራችን ትኩረት አድርገን የምንቆየው የቤተክርስቲያን አመሰራረትና ቤተክርስቲያን በምን አይነት ሁኔታ እንዴት መመስረት ይችላል፣ እንዴት አይነት ሂደቶችን መከተል ይችላል የሚሉ ሀሳቦችን ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ለጥያቄዎቻችን መልስ ለመስጠት ፈቃደኛ ስለሆኑ በቅድሚያ በተመልካቾቻችን ስም ከልብ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን መስራች አባት መሪ ስለሆነ የምንወያይበት የምንነጋገርበትን ሁሉ እንዲያቃናልንና የቤተ ክርስቲያናችን መስተካከል እንዲሆንልን ያሰብነውና ያቀንነው ሁሉ እንዲሳካልን የአምላካችን ቅዱስ ፈቃዱ ይሁንልን። መልካም። ቀጥታ ወደ ጥያቄያችን እናመራለን። በቅድሚያ እንደተናገርኩት የቤተክርስቲያን ምስረታ በተመለከተና ቤተክርስቲያን እንዴት ትመሰረታለች የሚለውን ሀሳብ ነው መጀመሪያ የምናነሳው። ቤተክርስቲያን የምትመሰረትባቸው መንገዶች ምን ይመስላሉ? የቤተክርስቲያን አመሰራረት እንዴት ነው? በጣም ጥሩ ነው። እንግዲህ ፋሲካ በዓላት ውስጥ ሳምንቱ ሙሉ ስም አላቸው። ከዛ መካከል ዕለተ ዓርብ ቤተ ክርስቲያን ትባላለች። ቤተ ክርስቲያን በዕለተ ዓርብ ተመስርታለች። ይህ ዛሬ ሳይሆን ጥንት በምሳሌ ቆይታለች። አሁን
ወደ ፍሪዋ የገባችበትን ፍሪየ ተብላ ፍየ ፍሪየ አርብ ተብላ የምትከበረው በፋሲካ አርብ ሲሆን ጥንቱ ግን ከመሰረቱ ዓለም ከተፈጠረ ጀምሮ እለተ አርብ ቤተክርስቲያን አንዲቷ ቤተክርስቲያን የተመሰረተችበት እለት ነው። ቤተክርስቲያን የሚለው ቃል የመጀመሪያው ቤተክርስቲያን ማለት ሰው ነው። እንግዲህ ይሄንን ካህን ሰው ሁሉ ክብሩ ቅድስናው ማዕረጉ ከፍ ያለ ነው። ራሱን ከጠበቀ ይሄንን ክብሩን ታወቀ። ለምሳሌ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ አዳምን ሥጋ ለብሶ ነው። ሁለተኛ አዳም ሆኖ ነው የመጣው። ያ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ሁለተኛው ሰው አዳም የሰውን ሥጋ ለብሶ የመጣው መሆኑን ሕይወት የሚሰጥ መሆኑን ቅዱስ ጳውሎስ ጽፎልናል። እንግዲህ ጥንታዊቷ ቤተ ክርስቲያን ከአዳም ጋር በቅድስና በክብር የተመሰረተችው ኤደን ገነት 7 ዓመት ኖራለች። 7 ዓመት ስንል 70 ዘመን ማለት ነው። እና በዚህ 70 ዘመን ውስጥ ቅዱስ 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 እግዚአብሔር ጸሎት ፍጹም ያለ እግዚአብሔርን ያመሰገነ ሰው ከእግዚአብሔር ጋር እየተነጋገረ በዛ በቅድስናው ስፍራ በብርሃን እየተመላለሰ የኖረበት ነው። ከቤተ ክርስቲያኗ እንግዲህ ለመውጣት መጀመሪያ ቤተ ክርስቲያንን ሕጓን አለመጠበቅ ነው፣ ማፍረስ ነው። ያው ከሰባት ዓመት በኋላ የገጠመው ፈተና ነው። ከቤተ ክርስቲያኗ ወጥቶ እንዲያስወጣ የተደረገው በዚህ ምክንያት ነው እና ከሰባት ዓመት በኋላ የቤተ ክርስቲያን ፈርሶ የአራዊት መናኸሪያ የዲያብሎስ መረጋገጫ ሆኖ 5500 ዘመን ኖሯል። እንግዲህ ይሄ ነው ለጌታን ጌታ ኢየሱስ ክርስቶስን ለሞት ያበቃው። ይሄ 5500 ዘመን ይሄ ቤተ ክርስቲያን ይሄ ቤተ መቅደስ ረከሰ፣ ተጣለ፣ ወደቀ፣ እንደ ሴቶች መርገም ጨርቅ ተጣለ። የሰው ልጅ ጽድቁ በትንቢተ ኢሳይያስ ምዕራፍ 66 ላይ ጽድቃችን እንደ መርገም ጨርቅ ተቆጠረ። አንድ ሴት መቼ የተጠቀመችበትን የመርገም ጨርቅ ሳጥን ልታስቀምጠው አትችልም። ወደ ቆሻሻ ቦታ ነው። ቆሻሻ ስለሆነ ወደ ቆሻሻ ቦታ ነው የምጥለው። እና ቤተ መቅደስ የነበረ ክብር የነበረው ኃያል የነበረ ከእግዚአብሔር ጋር ቃል ለቃል የሚነጋገር በብርሃን የሚመላለስ ሰው ወደቀና በአጋንንት እግር እንዲረገጥ፣ እንዲራብ፣ እንዲጠማ፣ እንዲቅበዘበዝ የቆሻሻ መጠራቀሚያ እንዲሆን የሰማይ በሮች ተዘግተዋል። ሰውና እግዚአብሔር ተለይተዋል። ዛሬም ቢሆን ቤተ ክርስቲያን ንጽህናዋን፣ ቅድስናዋን፣ ክብሯን ካልጠበቀች ያለ ጥንቱ እድል ይጠብቃታል። ለሴቶችም ሆነ ለወንዶች የጾታ ልዩነት የለም ቤተ ክርስቲያን ለመባል ማለት ነው። ቤተ ክርስቲያን ሶስት ናቸው። አንደኛው ሰው ነው። ሁለተኛው ጉባኤ ነው። ሶስተኛው ህንፃው ቤተ ክርስቲያን ነው። እነኝህን መጠበቅ ግድ ነው። እነዚህን ካልጠበቁ ያው መሳቂያ፣ መሳለቂያ ጠላታችን ያደርገናል ማለት ነው። እና እንግዲህ ቤተ ክርስቲያን የተመሰረተችው በዚህ መልክ ሲሆን ጉዞዋ እንዴት ነበር የሚለውን ነው አሁን ደግሞ የምናየው። መሰራረቷን አይተናል። ጉዞዋን ደግሞ እንየው። ጉዞዋ እንግዲህ የተጀመረው በኖህ ዘመን ነው። ኦሪት ዘፍጥረት ምዕራፍ 9 ጀምረን በምንመለከትበት ጊዜ እግዚአብሔር በኖህ ዘመን ቤተ ክርስቲያን እንዲሰራ ነው ያዘዘው። ቤተ ክርስቲያን ከማዕበሉ ፋት ውሃ
የምንድንባት ስለሆነ ኖህን ሰውና እግዚአብሔር ስለተለያየ ኃጢአት ስለበዛ መብላት መጠጣት መጨፈር እግዚአብሔርን መርሳት ሰላመጣ በዚህ መልኩ እንግዲህ በውሃ አጠፋለሁ ሰውን ምድርን ፍጥረታትን ሁሉ አጠፋለሁና አንተ ግን ከነዛ መካከል ጻድቅ ሆነ ስለተገኘ አብሬ ላጠፋ አልፈልግምና ስለዚህ መርከብ ስራ እንግዲህ ቤተክርስቲያን ካቁስ ደግሞ መሰራት የጀመረችበት ጉዞ የጀመረችበት ካቁስ ሰው ነው እንዳልኩት ለታ አርብን አይለቅም ግን ሁለተኛው ያ ቤት ጉዞዋን ሲጀምር በመርከብ ስራ ጀመረች ማለት ካቁስ መስማሩ ምንጨቱም ድንጋውም ሁሉ ተለቅሞ እንዲሰራባት ኃጢአተኛና ጻድቃን የሚገቡባትን ምድራዊቱን ኢየሩሳሌም መስረተልኝ አለው በእግዚአብሔር ፈቃድ ያው ጀመረ ስራውን ጀመረ ማለት ነው በዚህ መሰረት ስራውን አጠናቆ ሲጨርስ ከሚበሉ ከማይበሉ ምረጥና ይዘህ ወደ መርከቡ ግባ አለው መርከቧ እግዚአብሔር ከዘጋት በኋላ 150 ቀን በውሃ ላይ እየተንሳፈፈች ምንም አይነት ኪሳራ ሳይደርስ ሞት ሳይደርስ ውሃ ከምድር ላይ ደርቆ ሊወጡ ችለዋል። ይቺ ዛሬም ቤተክርስቲያንን የተጠጋ በቤተክርስቲያን ያለ ከማዕበሉ ይድናል ነው ከጥፋት ይድናል ነው ከጥፋት ውሃ ይድናል ነው የመጠለያ ናት መጠጊያ ናት ማለት ነው። ሁለተኛው አብርሃም ነው። አብርሃም ነው ያጀመረው በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምረን ስንመለከት አብርሃም ከእናቱ ከአባቱ ከሀገሩ እንዲለይ እግዚአብሔር ከጠራው በኋላ ለምስጋና ለአገልግሎት ከጠራው በኋላ የቤተ ክርስቲያንን ቅርጽ ይዞ ድንኳን ተክሏል። ድንኳኑ ምንድነው? ከታች ያለው ዛሬም የአብርሃም ልጆች አሉ በድንኳን በኢየሩሳሌምና በኢያሪኮ መካከል ያሉት እንደዙ ነው የሚኖሩት ማለት በድንኳን የሚኖሩና ቤት አልሰራም አባቶች የነገራችሁ ዘመናል ስለዚህ ገነቡ ጥለውት ሄደዋል ስለዚህ ምን ያደርግልኛል ቤት ብሎ ሶስት ክፍል ድንኳን ካህናቱ አንድ ነው አንድነቱን ከስር ሶስት ነው ሶስትነቱን እንደገና ደግሞ ለአሁኑ ቤተ መቅደስ ቅድስት ቅኔ ማህሌት አሁን የምንጠቀምበት ያን ጊዜ አብርሃም ግን አንድነት ሶስትነት ካህናቱ አንድ የድንኳን ጫፍ አንድ አይደለም አንድ አድርጎ ከስር ግን ሶስት ክፍል ያለው ድንኳን እየተከለ አንዱን ለበጎቹ አንዱን ለሳሎን አንዱን ለመኝታ ቤት እንግዳ መቀበያ አንዱን አርጎ በዚህ መልክ ይኖር ነበር። ሁለተኛው ጉዞ ይሄ ነው ለቤተ ክርስቲያን። ሶስተኛው ጉዞ ደግሞ በተራራ ላይ የተመሰረተ እሱም ደግሞ የተናገኘዋለን ኦሪት ዘጸአት ምዕራፍ 24 ቁጥር 16 ላይ እናገኘዋለን። ኦሪት ዘጸአት ምዕራፍ 24 ቁጥር 16 ላይ የምናገኘው ሙሴን ነው። ሶስተኛው ሰው ሙሴ ነው ደግሞ ሶስተኛው ላይ ሲደርስ ህግ አመጣ። እስከ ሙሴ ድረስ የነበረው ህገ ልቦና ነው። የሚጨበጥ የሚነበብ የሚሸከም የለም ምሳሌ ነው ከዛ በፊት የነበረው። አሁን ሙሴ ላይ ሲደርስ ደግሞ ህግን ይዞ መጣ። ይህን ታደርጋለህ ይህን አታደርግም ይህን ታደርጋለህ ይህን አታደርግም ያ ያቺ ቤተክርስቲያን
የመጀመሪያዋ ቤተ ክርስቲያን ደግሞ በሲና ተራራ ላይ ተመሰረተች። እንዲህ ይላል የእግዚአብሔር ቃል፣ የእግዚአብሔር ክብር በሲና ተራራ የእግዚአብሔር ክብር በሲና ተራራ ላይ ተቀመጠ፣ በደመና አንድ ተሸፈነ ይላል። ሙሴንም ጠራው ይላል። 6 ቀን የተሸፈነ 6 ቀን ተሸፈነ ሙሴንም ጠራው ለአገልግሎት ይላል። እና የሲና ተራራ እንግዲህ ተራራ በሶስት ይተረጎማል። አንደኛው መንግስተ ሰማያት፣ ሁለተኛው ወንጌል፣ ሶስተኛው ቤተክርስቲያን። ወደ ሲና ተራራ ነው የወጣው። ሲና ተራራ ላይ ሶስት ነገር አደረገ እግዚአብሔር። የመጀመሪያው የግርን ጫማ ወልቅ፣ ማንም ሰው ወደ ቤተ መቅደስ ወደ ቤተ ክርስቲያን ሲገባ የግርን ጫማ ወልቅ ስርዓት ሰራላት ለተራራው። ሁለተኛ ምስጢር የሚገለጥበት፣ ሶስተኛ ህግ የሚገኝበት ሶስት ነገር አደረገ እግዚአብሔር። ይሄ በሲና ተራራ ላይ የተከናወነ የቤተ ክርስቲያን ስርዓት ነው። የቤተክርስቲያን ስራ ነው። ሙሴ በዚህ ላይ በሲና ተራራ ላይ ሁለት ነገር አድርጓል። የሚገርሙ አሁን ሰው ያልጠበቀው ሰው ያላየው መመልከት ያልቻለው ይሄንን ነው። እንግዲህ ኦሪት ዘዳግም ምዕራፍ 10 ቁጥር 2 ላይ ጀምሮ መመልከት ማንበብ ነው። አራት ነገሮችን እዛ ላይ እናገኛለን ማለት ነው። አንደኛ ድንጋይ፣ ሁለተኛ እጽዋት፣ ሶስተኛ እግዚአብሔር፣ አራተኛ ሙሴን እናገኛለን እዚች ተራራ ላይ ማለት ነው። ድንጋይ ንጹህ ነው፣ ሁለተኛው ደግሞ እጽዋት ነው። እንግዲህ በዚህ ላይ ማን ተገለጠበት ስንል እግዚአብሔር ነው። ለተልእኮ ማን ተመረጠ ስንል ሙሴ ነው። ኃጢአትን ሊያፈራ ከማይችል ከህቱን ድንጋይ ጽላትን እንዲቀርጽ እንዲቀረጽ በላዩ ላይ 10 ትእዛዝ እንዲጻፍ አደረገ እግዚአብሔር ማለት ልብ ባይ እግዚአብሔር ንጽህናውን ክብሩን ከጠበቀው ከድንጋይ እስትንፋስ ከሌለው ማለት ነው ከድንጋይ 10 ትእዛዝ እንዲቀረጽ የድንጋይ ጽላት ነው። እንግዲህ እግዚአብሔር መጀመሪያ በይሄም በሙሴ ተራራ ነው፣ በዛ በሲና ተራራ ላይ ድንጋይ ነው የተቀረጸው በራውያ የተጻፈበት። ይሄንን ድንጋይ ይዞ ሁለት ጽላት ነው 10 ትእዛዝ፣ 5 ባንድ 5 ባንድ አድርጎ ነው ቀርጾ የሰጠው እግዚአብሔር። ኦሪት ዘጸአት ምዕራፍ 31 ላይ እንደተጻፈው ያን ይዞ ሲወርድ እስራኤሎች ጣዖት ሰርተው ሲያመልኩ አገኛቸው። ይሄንን የያዘውን ጽላት ተናዶ ሙሴ በጣዖቱ ላይ ሰበረው ማለት ነው። ተሰበረ፣ የድንጋው ጽላት ተሰበረ። ግን የረከሰው ያ ከጣዖት ቀልጦ የተሰራው ነው እንጂ ድንጋው ያው ድንጋይ ነው፣ ምንም የሚለውጠው ነገር የለም። ለዚህ ነው ያ ግን ጣዖት ከሁሉ ነገር ተውጣቶ የተሰራ ስለነበር ዱቄት ሆነ። በባህር በጥብጦ እንዲጠጡት አድርጎ 3000 ሰው እንዲሞትበት አድርጓል። ከተሰበረ በኋላ ከግራር እንጨት ቅረጽና አምጣል። አሁን ወዴት ሄደ? ወደ እጽዋት። እጽዋትን ንጹህ ነው፣ ድንግል ነው። ከማይነቅስ ከማይበላሽ እንጨት ቀርጸህ ይዘህናል። በድንጋው ልክ ምስሉንም ቅርጹንም ሁሉንም ቀርጾ ፈልጦ አድርጎ አዘጋጅቶ ይዞ ወደ ሲና ተራራ ወጣ ይላል። የመጀመሪያው ክብር የእግዚአብሔር ክብር የተገለጸው ለስድስት ቀን ነበር በእሳት የተሸፈነው ማለት። ሁለተኛው ግን 40 ቀን ሆነ።
ኦሪት ዘጸአት ምዕራፍ 34 ቁጥር 27 ላይ ተቀምጧል። ከዛ ሙሴ እህል ሳይበላ ውሃ ሳይጠጣ 40 ቀን ከእግዚአብሔር ጋር እየተነጋገረ ፊቱ እንደ ብርሃን እንደ ፀሐይ እስከማጣጥል ቆዳው እስኪለወጥ ብርሃን ሆኖ ያ በገነት ለአዳምና ለሔዋን የነበራቸው ቁንጅና ብርሃን ለበሰ ማለት ነው። ተመለሰ ወደ ሙሴ የአዳም ብርሃን ተመለሰ። ሙሴ ፊትህን መልስልን፣ ፊትህን ተሸፈን፣ እንደ ፀሐይ አንጸባርቋል፣ ቆዳው ተለውጧል ብለው ነበረ። እና ያ ብርሃን እስኪለብስ ድረስ ሙሴን እግዚአብሔር እንዲህ አለው፣ በላሁን ልክ በዛ በድንጋው ምሳሌ ቀርጸ ጽፈህ እንዳመጣኸው አሁን ደግሞ በላው ላይ ጻፍ አለው። በሙሴ እጅ አሁን ጻፈ 10ቱን ትእዛዝ። የተጻፈው ህግ 10 ትእዛዝ ነው። የመጀመሪያው እንግዲህ ከኔ በቀር ሌላ አምላክ በሰማይም ቢሆን በምድርም ቢሆን ከምድርም በታች በውቅያኖስ ቢሆን ከኔ በቀር ሌላ አምላክ አታመልክ አትስገድላቸው የሚል ሰው ከዛ በፊት በፀሐይም በጨረቃም በቋቀል በበሬ በሰው በመናምንት ነገር በምሳሌ ያመልክ ነበርና እና ከዛ ቀጥሎ ደግሞ የእግዚአብሔርን ስም በከንቱ አትጥራል። ድንጋው ጋር ሄደ፣ ጨረቃው ጋር ሄደ፣ ፀሐው ጋር ሄደ፣ ጣዖት ጋር ሄደ የእግዚአብሔርን ስም አትጥራ። አንዳንድ ሰዎች አለ አይደለ ወንዝ ላይ ወንዝ እያመለኩ እግዚአብሔርን ነው የምንጠራው የሚሉ፣ ተራራ ላይ ወጥተው ተራራ ላይ እግዚአብሔርን ነው የምንጠራው የሚሉ፣ ጠንቋይ ቤት ሄደው ጠንቋይና እግዚአብሔር አንድ ነው የሚሉ የማይለዩ ዛሬም ድረስ ያሉ አሉ። ልክ እንደዚህ ሁሉ ለየ የእግዚአብሔርን ስም የምጠራበትን ቦታ ላይ የእግዚአብሔርን የምታመልክበትን ቦታ ላይ ይህንን አድርግ ብሎ በሲና ተራራ ላይ ስርዓትን ሰርቶ ምስጢርን ገልጦ ሁለተኛው እጽዋቱ ላይ 10ቱን ትእዛዝ እንዲጽፍ ለሙሴ እድሉን ሰጠ ማለት ነው። ለምንድን ነው የሰጠው ስንል ሁለት ምስጢሮች ስላሉት ነው። አንደኛው ምስጢር ወደ እጽዋት የገባበት ምክንያት መልሰ ድንጋውን ቅረጽ ያላለበት ምክንያት፣ ከእጽዋት ከማይበሰብስ እንጨት ቅረጽ ያለበት ምክንያት ያን ጊዜ በልበ አምላክ እመቤታችን ታስባ ነበረ። እሷን ድንግል ናት፣ በሀሳብም በነፍሷም በስጋዋም ድንግል ናት። ስለዚህ ያቺ እጽዋት እመቤታችን ነበረች። ሙሴ የቀረጻት 10ቱ ትእዛዝ የተጻፈባት ምሳሌዋ እመቤታችን ነበረች ማለት ነው። ለምን 10ቱን ትእዛዝ ቃል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ ይላል። ስለዚህ ያ ቃል ስለነበረ ቃል 9 ወር ከ5 ቀን በማህፀኗ ሰሌዳ ተጻፈ። አይ እንግዲህ ሙሴ እንዴት አድርጎ ቅረጽ ጻፍ አለ? እግዚአብሔር ደግሞ መልካችንን ቀረጻል መረጣል። በመልአኩ ብስራ ተቀረጸ፣ በማህፀኗ አደረ 9 ወር ከ5 ቀን። እና ሁለተኛው ጽላት የመልካችን ነበር። እንግዲህ አንደኛው ይሄን፣ ሁለተኛው ምንድነው? ሙሴ ያንን የእግዚአብሔርን ቃል በላው ላይ የጻፈበት ምክንያት ደግሞ የመጀመሪያው ጽላት ቢሆን በእግዚአብሔር እጅ የተቀረጸ በእግዚአብሔር እጅ የተጻፈ ነው። ስለዚህ ያቺ ጽላት አትኖርም ነበር ማለት ነው። አሁን ያንን ጽላት ካህኑ በላው ላይ እንዲጽፍ ለሙሴ አይደል ጻፊ አለው። እንግዲህ ሙሴን የተኩ ጳጳሳት ካህናት ጽላቱን ይቀርጻሉ፣ ጽላቱ ላይ ይጽፋሉ 10ቱን ትእዛዝ ማለት ነው። ባርከው ይሰጣሉ ማለት ነው። 10 ታቦታት ቢኖሩ አንድ ቤተክርስቲያን ውስጥ 10ሩ ላይም 10ቱ ትእዛዝ አለ። 10 ትእዛዙ
አይለወጥም፣ አያንስም፣ አይጨመርም፣ አይቀነስም። ምንም መገልበጥ ብቻ ነው፣ መገልበጥ ነው። የኢየሱስ ክርስቶስ ህግጋት ናቸውና ህግጋቱ ደግሞ በሰዎች ልቦና ነው ተጽፎ ማደር ያለበት። ታቦቱ ላይ መጻፉ፣ ጽላቱ ላይ መጻፉ ጥቅሙ ምንድን ነው? ምክንያቱ ምንድን ነው? መነሻው ለምሳሌ እግዚአብሔር መጀመሪያ አስርቱን ትእዛዝ ሲሰጠው በሰናት ተራራ ነው። ዛሬ ሁሉም የተሸከመው መጽሐፍ ቅዱስ የለም፣ ቁርአን የለም፣ መጽሐፍ ቅዱስ የለም፣ ከዛ በፊት ማለት ነው። ስለዚህ ቁጥር አንድ ተብሎ በሲና ተራራ ላይ ጽላት ላይ ነው መጽሐፍ አስርቱ ትእዛዝ የተጻፈው። ህግም ነው፣ ስርዓትም ነው፣ መመሪያም ነው፣ ሁሉም ነው። ስለዚህ መጽሐፍ ቅዱስ ሁለተኛ ነው፣ ማብራሪያ ነው። ያ ህግ ግን እዛ ላይ ተጽፏል። እየተመሰረተ እንዲሁም ደግሞ እየተገነባ መሄድ አለበት ህንጻ ቤተክርስቲያን፣ እና በዛ ቤተክርስቲያን ውስጥ ደግሞ ጽላቱ ያድራል ነው። ቤተክርስቲያን ስንል ህግ ነው፣ ቤተክርስቲያን ህግ ነው። ህገ ቤተ ክርስቲያን ከሌለ ቤተ ክርስቲያን ድንጋይና እንጨት ሰብስቦ ማቆሙ ትርጉም የለውም። ውስጡ ያለው ምንድን ነው? ማን ነው የሚያድርበት? ማን ነው የሚውልበት? ማን ነው የነገሰበት? ምንድን ነው የሚሰራበት? ያለ ህግ ቤተ ክርስቲያን ምን አለው? የለው፣ ምንም የለው። ስለዚህ የመጀመሪያ እግዚአብሔር ቤተ ክርስቲያኑ ከመሰረቱ በፊት ህግ ነው፣ እንዳልኩሽ ሲና ተራራ ላይ ህግ ነው። ይሄን ልታደርግበት ይገባል አለ። በጽላት ውስጥ ታደርገዋለህ፣ ይሄንን ለህዝቡ ታነበዋለህ አለ። ምን ማለት ነው? ያ አስር ትእዛዝ ነገም ተነግሮ እስከ ዓለም ፍጻሜ ድረስ የእግዚአብሔር መንግስት ይሰበካል ሲባል ያው ቃል ነው የሚሰበከው። የሚያረጅ አይደለም፣ የሚለወጥ አይደለም፣ ወይ አንዴ ተጽፎ የሚቀመጥ አይደለም። አስርቱ ትእዛዝ በሰው አእምሮ ውስጥ የሚተላለፈው በሰባካን በአስተማሪ ነው። ሙሴን ሲሰጠው ሂድና አስተምር ለህዝቡ አንብብ ነው። ኦሪት ዘጸአት ምዕራፍ 26 ላይ ያስቀመጠልን ሂድና አንብብላቸው። ሄዶ አነበበላቸው ነው። ያኔ ንባብ ነው። ዛሬ ደግሞ መስበክ ነው፣ ማስተማር ነው። የሁሉም መነሻ እግዚአብሔር ነው። የሁሉም መድረሻ እግዚአብሔር ነው። አያረጅም፣ አይለወጥም። እግዚአብሔር ነው። ቆይ እግዚአብሔርን ላሻሽለውና ስሙን ለውጭ ልጥረው ማለት ይቻላል? ቋንቋውን ሊለዋወጥ ይችላል። አንዱ ጎድላላ ነው እንደነበረ እንደነበረ ቋንቋ በቋንቋ ሁሉም ሊጠራው ይችላል። ያው እግዚአብሔር ነው፣ አይለወጥም። ስለዚህ ነው እንግዲህ ቤተ ክርስቲያን የመጀመሪያውን ትታ ሁለተኛውን ልትይዛት ይችላል። የሚበዛበትን ተናግሯል እግዚአብሔር። የሚበዛበት ጻድቅ ነብይ ሰማዕታት ተናግሮ ድንግል ማርያም ተናግሮ። ስለዚህ እዚህ ላይ የሚጻፈው አስርቱ ትእዛዝ ሆኖ እዚህ ጋ ዝጽላት ቅዱስ እስጢፋኖስ፣ ዝጽላት ድንግል ማርያም፣ ዝጽላት ቅዱስ ሚካኤል፣ አስርቱ ትእዛዝ ሳይለወጥ ስሙ ብቻ የአማኑኤል ቤተ ክርስቲያን፣ የገብርኤል ቤተ ክርስቲያን፣ የመድኃኔዓለም ቤተ ክርስቲያን፣ የድንግል ማርያም ቤተ ክርስቲያን፣ የበዓታ ኃይለ ማርያም ቤተ ክርስቲያን እየተባለ መክሊቱ ይወዛል ማለት ነው። ስለዚህ የእግዚአብሔር የሆኑት ሁሉ በዛ አስር ትእዛዝ ውስጥ ያለፉት ሁሉ ሰማዕት፣ ቅዱስ፣ ጻድቅ የተባሉት ሁሉ ቤተ ክርስቲያን የሚታነጽላቸው ሁሉ በዚህ ነው ማለት ነው። ድንጋው፣ ጽዋቱ፣ እግዚአብሔርና ሙሴ የተገናኙበት ስራ የተሰራበት ነው። ከዛ ቀጥሎ ጉዞዋን ሙሴ ተቀብሎ
ወስዶ ያኖረው የት ነው? ድንኳን ውስጥ ነው። የአብርሃም ድንኳን ተመልሳ መጣች። የእግዚአብሔር ቃል የሚቀመጥበት ሆነ። መጀመሪያ መግነሻለም ምሳሌ ነበረ። አሁን ደግሞ የእግዚአብሔር መቀመጫ ሆነ። ኦሪት ዘጸአት ምዕራፍ 33 ቁጥር 9 ላይ ስንመለከት ሙሴ ወደ ድንኳን ሲቀርብ እግዚአብሔር በደመና አምድ በብርሃን አምድ ይገለጽ ነበር። እዛ ድንኳን ላይ ማለት ድንኳኑ ላይ እግዚአብሔር ይገለጽ ነበር፣ መልስ ይሰጥ ነበር ለጥያቄያቸው። በድንኳኑ ላይ እየተገለጸ መልስ ይሰጥ ነበር ማለት ነው። ያቺ ድንኳን ቤተክርስቲያን ናት። ማን የተቀመጠባት? እግዚአብሔር። ማን የነገሰባት? እግዚአብሔር። ማን የተገለጸባት? እግዚአብሔር። እኔ የማይገባኝ አንድ ትልቅ ነገር አለ። ታቦት እንትን ነው ይላሉ፣ ጣዖት ነው ይላሉ። አንዳንዱ ደግሞ መጥፎ ነገር ይናገራል። እዚህ ላይ የተገለጸው እግዚአብሔር ነው። የከበረው እግዚአብሔር ነው። የነገሰው እግዚአብሔር ነው። ለሙሴ ጽላት ሰጠው፣ አስርቱን ትእዛዝ ሰጠው የሚል እንጂ ጣዖት ሰጠው የሚል የለም እኮ። ሙሴንም ሰደውት እግዚአብሔርንም ሰደውት። እነዚህ ሰዎች የእግዚአብሔር ክብር እንዴት ይሰደባል? እግዚአብሔር ነገሰበት፣ እግዚአብሔር ከበረበት። እግዚአብሔር ይኸው በቀስተ ደመና በብርሃን አምድ በሱ ድንኳን ደጃፍ ላይ ይመጣ ነበር ይላል። የተቀባው የተመረጠው ሙሴ በድንኳን ውስጥ ይገኛል፣ ያነጋግረዋል እግዚአብሔር። እና በሲና ተራራ ጀምሮ ከሙሴ ጋር ያለውን ነገር መንቀፍ መስደብ፣ ወይንም እግዚአብሔር አይ ይሄንን ሽሬዋለሁ ይሄን ክብሬን ሽሬያለሁ የሚል እኮ አይገኝም። ይሄንን ለሙሴ የተገለጽኩለትን ክብሬን ሽሬዋለሁ በቃ የሚል ነገር እንኳን ቢያገኙ ይሄ ጥቅስ ነው በዚህ ጥቅስ ሽሮታል የሚል ነገር ይዘው ቢያወሩ ደስ ይለኛል። ግን እንደው መቼም እግዚአብሔር አውጥቶ ተፍቶ ሲጥል ሰው የሚሰራውን አያውቅም። በእርግጥ እግዚአብሔር አይጥፋችሁ፣ እግዚአብሔር አይተዋችሁ። እግዚአብሔር ከተወ፣ እግዚአብሔር ከተፋ፣ እግዚአብሔር አሳልፎ ከሰጠ ከባድ ነውና እግዚአብሔር ልቦና ይስጣቸው። ለማንኛውም ከዛ ቀጥለው እንግዲህ ወደ ምኩራብ ነው የሄዱት። ምኩራብ ደግሞ መጸለያ መሬት ላይ የሚሰራ ነው። እንግዲህ ጌታ ኢየሱስ ክርስቶስ ሲመጣ በዚህ ምኩራብ ውስጥ ነበር ገብቶ የሚያስተምረው የነበረው። በእነሱ ምኩራብ፣ በሰሩት ምኩራብ ውስጥ ነበር ገብቶ የሚያስተምረው እና ምኩራብ ማለት መጸለያ አዳራሽ ማለት ነው። ወደ ኦሪት አዳራሽ ተመልሰው ምኩራብ ውስጥ ጠቅላላ በየሰፈሩ ምኩራብ ሰርተዋል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4:23 ላይ ልክ እንደተጻፈው ወደዚህ ቤተ ምኩራብ ውስጥ ሄደ ይላል እና አስተማራቸው። ዛሬ በጆሮአችሁ ተፈጸመ፣ የእግዚአብሔር መንፈስ በእኔ ላይ ነው እያለ ስለ እሱ የተጻፈውን ነገር ራሱ እያነበበ እዛው ምኩራብ ውስጥ ያስተምራቸው ነበር። ለሐዋርያት ለቅዱሳን ሐዋርያት ምንድን ነው ያላቸው? መዳን ከአይሁድ እርሾ ነው፣ ከአይሁድ እርሾ ነው መዳን፣ ከነዚህ ነው መዳን። ሰምተው ለማይድኑ፣ አንበው ለማይድኑ የተናገርኩትን አስቀድሞ በነቢያት የተናገርኩትን አንብበው ሰምተው ለማይድኑ ከነዚህ እርሾ ተጠበቁ ነበር ያላቸው እና በጣም ከባድ ነው። ስለዚህ እንግዲህ ጉዞዋ ቀጠለች። አሁን ምኩራብ ላይ ደርሰናል፣ ምኩራብ ላይ ደርሰናል። ከዛ ከምኩራብ በኋላ ቀጥለው እንግዲህ ቤተ መቅደስ ነው የሰሩ። እሱ ለሰለሞን ዘመን ነው፣ 46 ዓመት የፈጀው በልዩ ቅርጽ በልዩ ሁኔታ ቤተ መቅደስ ሰርተዋል። ከዛ በኋላ እንግዲህ መቅደሱ ላይ ቆሟል። ከዛ በኋላ መቅደሱ ላይ ይሄ ጉዞ ከሞህ ጀምሮ እስከ ሰሎሞን ቤተ መቅደስ ድረስ ተጉዟል። ከሙሴ ጀምሮ ደግሞ እስከ ቤተ መቅደሱ ድረስ ሕግ የተቀረጸበት ገብቶበት ተጉዟል። ይቺ ቤተ ክርስቲያን ናት።
ከህግ ጋር መጣች። ልክ ከሙሴ ጀምሮ ህግ ነበረች። አሁን ደግሞ ብሪክዳን ተባራለች። ከዛ በኋላ አዲስ ኪዳን ላይ ደረስን ማለት ነው። አዲስ ኪዳን ላይ ስንደርስ በክርስቲያን ስርዓት ሰራላ። እንዴት መቀደስ፣ እንዴት መከበር፣ እንዴት መኖር፣ እንዴት ማድረግ እንዳለባቸው ስርዓት ሰራ። ይሄ ደግሞ ደብረ ታቦር ይባላል። ህገ ወንጌል ነው ኢየሱስ ክርስቶስ። መጀመሪያ በቃል ህግ ነበረ፣ አሁን በአካል ህግ ሆነ። ለሐዋርያት ቤተክርስቲያንን አስተማራቸው። ማርቆስ ወንጌል ምዕራፍ 9 ቁጥር 5 ላይ 5 ጀምረን ስላነብ እንዲህ ይላል፣ ከብሉይ ኪዳን 2 ከአዲስ ኪዳን 3 በደብረ ታቦር ተራራ። እንግዲህ በሲና ተራራ ጀምሮ ነበር የቤተክርስቲያን እዛ ጋር ያለው ስርዓት፣ ምስጢር፣ እግዚአብሔር መገለጥ አይተናል አይደለም። እዚህ ጋር ደግሞ ስርዓትን ሲሰራ እንዴት አደረገ? ከብሉይና ከሐዲስ ለማደባለቅና ለመስራት ህጓን በዛ በደብረ ታቦር ተራራ ላይ ለመስራት ሙሴን ኤልያስን አመጣቸው ከመቃብር። እንግዲህ ሙሴ በአካል ሲና ላይ ነበር። ያንን ፈጸምኩ ነው አይደለ? ለሙሴ ፈጸምኩልህ እኝ ይሁን አለውና ከሲና ተራራ ላይ የሰጠውን ጽላት ይዞ ሙሴ እንዲመጣ አደረገው። ከብሉይ ኪዳን ኤልያስን ከብሔረ ሕያዋን አመጣው። ከአዲስ ኪዳን ደግሞ ጴጥሮስን፣ ዮሐንስን፣ ያዕቆብን ሶስቱን ይዞ ወጣ ወደ ተራራው ላይ። ስንት ሆኑ? 5። አሁን ቤተ ክርስቲያን ቅዳሴ ለመግባት 5 ካህናት ያስፈልጋሉ። 3 ዲያቆናት፣ 2 ካህናት ሆነው ቅዳሴውን ቀድሰው የጌታችን ኢየሱስ ክርስቶስን ስጋና ደም ይለውጣሉ። ያኔ ግን ራሱ ተለውጦ ነው ያሳያቸው። ለነዚህ ልዑካን፣ ለአምስቱ ልዑካን ራሱ ተቀይሮ ነው ያሳያቸው። በፊታቸው ተለወጠ፣ ፊቱም አንጸባረቀ። አጣቢ ሳሙና ሊያነጻው የማይችል አንጸባረቀ፣ ተለወጠ። ያንን መለወጥ በረቂቅ ምስጢር ሲያዩ አንድ ለሙሴ አንድ ለኤልያስ አንድ ለአንተ 3 ጋሶች እንስራ ነበር ያለ። ልብ በይ፣ ራሱ ተለውጦ አሳያቸው። ግን ኋላ ምስጢሩ ምንድን ነው? በአምስቱ ልዑካን፣ በአምስቱ ቀዳሽ ካህናት እለወጥላችኋለሁ ሲላቸው ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ካህኑ ሲጸልይ፣ ወደ እግዚአብሔር ሲጸልይ እለወጣለሁ ሲል ተለውጦ አሳያቸው ማለት ነው። እንግዲህ ጽላቱን አስይዞ ነው ቤተክርስቲያን ልብ በል ሙሴ ሲመጣ በአርባዶ ነው የመጣው፣ ጽላቱን ይዞ ነው የመጣው። ኤልያስ መጥቷል፣ 3ቱ ከአዲስ ኪዳን መጥቷል፣ ከብሉይ ኪዳን መጥቷል። ያ ስጋና ደም ተለውጦ ዛሬ ምእመናን ይቆርባሉ፣ ስጋው ደሙ ይቀበላሉ ማለት ነው። ደብረ ታቦር የመንግስተ ሰማያት ምሳሌ ናት። ደብረ ታቦር የቤተክርስቲያን ምሳሌ ናት። ደብረ ታቦር የወንጌል ምሳሌ ናት። ምሳሌ ትንቢት ሆና የመጣችው ቤተክርስቲያን መደምደሚያ እራሷ ደግሞ የተወለ ደብረ ታቦር አለቀ። ከዛ በኋላ ቅዳሴው ተጀምሯል። ከዛ በኋላ ወንጌሉ ተጀምሯል። ከዛ ወዲያ ስርዓቱ ተጀምሯል። በዛ ቤተ መቅደስ ውስጥ በዛ ቅራኔው አምላኬ አምላኬ ለምን ተውከኝ ባሉት ቁጥር ካህናቱ፣ ዲያቆናቱ፣ ቀሳውስቱ በጠሩት ቁጥር የማይተዋቸው የሚለወጥላቸው የሚገኝላቸው መሆኑን የመጨረሻው ቅራኔው ተራራ ሆነ ማለት ነው። ደብረ ታቦር ላይ ስርዓት ሰራ። ቅራኔው ደመደመ፣ ጨረሰ። ቤተ ክርስቲያን ከመሰረቷን
እስከ ጉልላቷ ይሄን ተመስላለች። እግዚአብሔር የተመሰገነ ይሁን። ሁለተኛ መጽሐፈ ሳሙኤል ምዕራፍ 6 ቁጥር 11 ላይ የእግዚአብሔር ታቦት በአቢዳራ ቤት ተቀመጠ፣ ቤተሰቡን ሁሉ ባረከ ይላል። ታቦት በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም በሰው ቤት አስቀምጠው የሰዎችን ቤትና ሰዎችን እንደባረከ ታቦት ይነግረናል ማለት ነው። እንግዲህ ውድ አድማጭ ተመልካቾቻችን ጥያቄ ያስነሱ አንዳንድ ሐሳቦችን በሊቀቱ ጓሃን መምህር ገብረ መስቀል ኃይለ መስቀል ምላሽ ሲሰጥበት ቆይቷል። ክፍል 1ን በዚሁ አጠናቀቀን። በክፍል 2 ደግሞ የተሰጡትን ምላሾች በቀጫኔ ሰገነት ቅድስት ኪዳነ ምሕረት እና አቡነ ዜና ማርቆስ ገዳም የተነሱ ሐሳቦችን ውይይቶችን ምላሽ በመልኩ ተሰጠባቸው የሚሉትን ሐሳቦች የምንመለከት ይሆናል። እስከዚያው መልካም ቆይታን ተመኘን።